መልካም እንግዲህ ሲዳማ ክልል ሲሆን ተጨማሪ በጀት ይጠይቃል ወይ? ተጨማሪ በጀት ይጠቀማል ወይ? እሱ በአገሪቱ የበጀት ቀመር መሰረት ተጨማሪ በጀት ሊያገኝ ይችላል። አሁን ብዙ ጊዜ ሰው የሚያነሳው ከበጀት ጋር ብቻ ያይዞ ነው። በጀት ተጨማሪ በጀት ሊያገኝ ይችላል፣ በቀመሩ መሰረት ማለት ነው። እሱን ከቀመሩ አንጻር ማየት የሚቻል ነው ብዬ ነው የማስበው። ይሄም አንዱ ኢኮኖሚያዊ ማህበራዊ አስተዋጽኦ ይኖራል ብዬ ነው የማስበው። ከዛ በላይ ግን የራሱን የመልማት ጸጋዎቹን አስተባብሮ ከበጀቱም በላይ ሊለማ የሚችልበት እድሎች ይኖሩታል ብዬ ነው። ነገር ግን ጠቅላይ ሚኒስትሩ አንድ ጊዜ በዚሁ በክልል ውይይት ላይ ሲናገሩ የሰማሁት አንዳንድ ቦታዎች አሉ እሳቸው ክልል የመሆን ጥያቄን ሲያነሱ ተጨማሪ በጀት እንደሚያገኙ ያስባሉ። እኛ ከክልሉ ከበጀት ነው በጀት ውጪ ስሙኒ አንሰጥም ከየት ይመጣል ብለው በዚሁ አማርኛ ነው የተናገሩት። ስለዚህ ቃላቸውን አጥፈው እንደገና ሌላ በጀት ይሰጧቸዋል ወይስ እንዴት ትሆናለ? ምክንያቱም አንዴ ተናግረዋል እሳቸው እንደዚህ ብሎ ያስታውሳሉ። ይህ ንግግራቸው አስታውሳለሁ። በጀት የበጀት ቀመር ስርዓት አለው። ስለዚህ የፌዴራሉ የፌዴሬሽኑ አካል ሲትሆኝ በጀት ቀመር የሚዘጋጀው በፌዴሬሽን ምክር ቤት ነው ማለት ነው። ስለዚህ ይሄ ቅቡል እስከሆነ ድረስ በዚህ ክልል ላይ በአዲስ በሚመሰረተው ክልል ላይ በሌሎች ክልሎች ላይ የምትሰሪውን ቀመር ተከትለሽ ሰርተሽ ተጨማሪ በጀት ማግኘት የሚችልበት እድል እንደሚኖር በባለሙያም ደረጃ እይታዎች አሉ። ስለዚህ ያንን የሚወስነው እኔ የበጀት አንሰጥም ብለዋል እኮ እሳቸው። እሱ በወቅቱ ሰምቻለሁ ይህንን ነገር። ግን ደግሞ ምናልባት ያንን ያሉበት መንፈስና ስሜት በወቅቱ ምን እንደነበረ በተጨባጭ ስላልተነጋገርን በዛ ጉዳይ ላይ ምላሽ ሊኖረኝ አይችልም። ግን ደግሞ ተጨማሪ በጀት ማግኘት እንደሚችል ግን የአገሪቱን የቀመር ስርዓት ተከትለች ማረጋገጥ ትችያለች። ጠቅላይ ሚኒስትሩ እንዳልኩት ስሙን የማንሰጥም ክልል በመሆኑ ብቻ የሚመጣለት ምንም ነገር የለም። ከየትም አናመጣም፣ ያለውን ነገር የምንሰጠው ድሮ የምናደርገውን ነገር ነው ብለዋል። እርስዎ ደግሞ አይ ተጨማሪ በጀት ይኖራል ይሄ እናውቃለው ይላሉ። ጠቅላይ ሚኒስትሩ ሀሳባቸውን የሚቀይሩ ይመስሎታል ወይስ እንደተለመደው ኃይል ትጠቀማላችሁ? በጀት በሀገሪቱ ውስጥ የበጀት ቀመር የሚያዘጋጀው ፌዴሬሽን ምክር ቤት ነው። ስለዚህ አሁን የበጀቱን ጉዳይ እኔ ለሚገባው ተቋም እንተው። ምክንያቱም አሁን ጠቅላይ ሚኒስትሩ አንድ ጊዜ ምናልባት በሆነ አጋጣሚ የተናገሩት ነገር ሊሆን ይችላል። ይሄና በዛው አይሳቸው እኮ በግምት አይናገሩም፣ ያው የአገር መሪ ናቸው። ገባኝ። ያንን ስለተናገሩ ቀጥሎ ባለው ላይም እይታቸው በቃ አሁን ለምሳሌ ሲዳማ ክልል በመሆኑ ሊያገኝ የሚገባቸውን ለምሳሌ የሚገባውን ማለት ነው። አሁን የሚገባውን ነው እንጂ የማይገባውን ፌዴራል መንግስት እንዲሰጠው አይጠበቅም። የሚገባውን ነው። አሁን ለምሳሌ የሚገባውን ይከለክላሉ ብዬ አላስብም በዚህ ደረጃ፣ ምክንያቱም ለህዝቡ ያላቸውን እይታ ስለማያውቅ ማለት ነው። መልካም የሆነ አስተሳሰብ ያለው ጠቅላይ ሚኒስትሩ በሲዳማ ህዝብ ላይ። ስለዚህ ከመልካምነት እና ከክፋት ጋር አይደለም የሚገናኘው፣ የሚገባውን ሳይሆን አገሪቱ ባላት ነባራዊ ሁኔታ፣ ባላት ገንዘብ፣ ባላት አቅም እኛ የለንም አንችልም፣ ስሙን የማንጨምርም ካለው ከምንሰጠው በጀት ብለው ቁርጥ አድርገው ነው ያስቀመጡት እንጂ የሲዳማን ህዝብ ይጠላሉ ወይም ደግሞ ይወዳሉ ያቀርባሉ በሚለው አይነት አንሂድ። እኔም ቅድም እያልኩ ያለሁት ሲዳማ የሚገባውን ነገር ያገኛል ነው እያልኩ መጀመሪያ ግን አስቸው የነበረው ስለ ተጨማሪ በጀት ነው። ተጨማሪ በጀት የሚገባውንና ከሚገባው ነገር አንዱ ተጨማሪ በጀት ነው። ተጨማሪ በጀት ያገኛል። ለዛ ኢቨን ወደ ክልልም ስንሄድ በሀገር ደረጃ ለምሳሌ በጀት ክፍፍል በሚደረግበት ጊዜ አንዳንድ ለአንዱ ክልል በጀት የሚያጥርበት ሁኔታ ይኖራል። የአንዱ ክልል በጀት በሚያጥርበት ጊዜ የትብብር ፌዴራሊዝም ስለሆነ ክልሎች ያዋጡና ጉድለት ያለበትን ክልል ጭምር የሚደግፉበት ስርዓት ነው የምንከተለው። ይህ በተጨባጭ በፌዴሬሽን ምክር ቤት ውስጥ የሚሰራበት ስርዓት ነው ማለት ነው። ስለዚህ ወደ ክልል ላይ ወደ ደቡብ ደግሞ ስንሄድ ሲዳማ ተመልሶ እንደገና ደግሞ ለሌሎች ጭምር ካለው ከሚደርሰው ቆርሶ የሚሰጥበት ሁኔታ ጭምር አለ። በመቶ ሚሊዮኖች ማለት ነው። በመቶ ሚሊዮኖች በየአመቱ በጀቱን ለሌሎች ዞኖች
ብሔር ብሔረሰቦች አብሮ ለማደግ በጀቱን ቆርሶ የሚሰጥበት ሂደት ውስጥ ነው ያሳለፍነው። ስለዚህ እኔ የበጀቱን ጉዳይ በመርህ ላይ ተመስርተን በቀመር ስርዓቱ ላይ ተመስርተን ምን ይሆናል ቀጥለን ብናይ ጥሩ ነው ብዬ ነው የማስበው። በእኔ እምነት ግን ያው እቅድ ይኖራል ብዬ ነው እቅድ ይኖራል ብዬ አዎ፣ ተጨማሪ በጀት እንደሚያገኝ እምነቴ ነው። እሱን ደግሞ ሲሆን እናያለን። ከዚህ ጋር ተያይዞ ግን ወደ ሌላ ነገር ውስጥ የሚያስገባ ነገር ይኖራል ብዬ አላስብም። ምክንያቱም ስርዓቱን ተከትሎ ተጨማሪ በጀት የማግኘት እድሉ ስላለ ያ ደግሞ ተገብነቱም ታምኖበት የሚፈጸም ስለሆነ ያን ተከትሎ ማየቱ ጥሩ ነው ብዬ ነው ማስበው። መልካም፣ ወደ አዋሳ እንሂድና አዋሳ እንግዲህ በሲዳማ መሬት ላይ የለማች እና ያደገች በጣም ተወዳጅ ከተማ ናት። ያው እንደሚታወቀው በጣም በፍጥነት ካደጉ ከተሞች ውስጥም ትቆጠራለች አዋሳ በግንባር ቀደምትነት። ስለዚህ የአዋሳ እጣ ፈንታ ምንድን ነው የሚሆነው? የደቡብ ሁሉ ህዝቦች፣ ብሔር ብሔረሰቦች አሻራቸውን ያስቀመጡባት ለአዋሳ መልማት ለአዋሳ ማደግ አስተዋጽኦ ያደረጉባት ናት። ነገር ግን በሲዳማ መሬት ላይ ስለአለች እና በሲዳማ ስለሆነች ወደ ሲዳማ ትሄዳለች ተብሎ ይታሰባል። ትክክል ከሆንኩ ይሄ ፌር ነው ወይ? ከተማዋ የተቆረቆረችው፣ ከተማዋ የተሰራችው፣ ከተማዋ የተገነባችው፣ ከተማዋ ያደገችው ለደቡብ ሲሰጥ በነበረ በጀትና እንዲሁም ደግሞ ከተማዬ ነው፣ አገሬ ነው፣ የኔ ነው ብለው ሊያለሙ በተነሱ ሰዎች ነው። ስለዚህ የአዋሳ እጣ ፈንታ ይንገሩኝ እስቲ። የአዋሳ እጣ ፈንታ በተመለከተ ባለፈው ዓመት በዚህ ሰዓት በሌላ አንድ ሚዲያ ላይ ሰጥቼ ብዙ ሀሳቦች ተንሸራሽረዋል፣ በተቃውሞም በድጋፍም ማለት ነው። እንዳልሽው አዋሳ ከተማ ባለፉት 15 ዓመታት በተለይ በከፍተኛ ሁኔታ ካደጉ የሀገራችን ከተሞች ውስጥ አንዷ ናት። መንግስት ከዚህ አንጻር ምቹ የኢንቨስትመንት ስርዓት ከመፍጠር ውጭ እና መሰረተ ልማት ከማቅረብ ውጭ አብዛኛው ልማት የግሉ ባለሀብት መዋለ ንዋዩን አፍሶ ነው። እንደምታውቂው አዋሳ የቱሪዝም መዳረሻ በመሆኑ ሆቴሎች እና ለቱሪዝም የሚሆኑ መሰረተ ልማቶች በተነጻጻሪ የተሻለ ነው የለማ ብለን መውሰድ እንችላለን። ከዚህ አንጻር መንግስት መሰረተ ልማትን መንገድ፣ ውሃ፣ መብራት በማቅረብ ለኢንቨስትመንት ምቹ እንድትሆን አድርጓታል። ከዚህ አንጻር የክልሉ መንግስትም ሆነ ከፌዴራል መንግስት የሚገኙ የልማት እርዳታዎች ወይም ድጋፎች ለልማት አስተዋጽኦ አድርጓል። ከዚህ አንጻር ያው በርካታ ብሔር ብሔረሰቦች ነው የሚኖሩባት። ቀጣይ ደግሞ እንደሚታወቀው የሲዳማ እና የአዋሳ ጉዳይ አብሮ የሚሄዱ መሆናቸውን ግልጽ ነው። ለዚህ ክልል ለምሳሌ ሲዳማ ክልሉን በሚያቋቁምበት ጊዜ አሁንም የዞኑ ዋና ከተማ አዋሳ ናት፣ የዞኑ ዋና ከተማ ማለት ነው። ስለዚህ ከዚህ ጋር ተያይዞ ባለፈውም ይሄ ጥያቄ ተነስቶ ምላሽ እንዲያገኝ አሁን የሚሰጥሽ ምላሽ በደደን ደረጃ በክልሉ ምክር ቤት ደረጃም ተቀባይነት ያገኘው ሀሳብ ማለት ነው። የአዋሳ የአዲሱ የሲዳማ ክልል ዋና ከተማ ሆና እንደምትቀጥል በደደን ደረጃም በክልሉ ምክር ቤት ደረጃም ተቀባይነት አግኝተዋል። ያው እንግዲህ ህገ መንግስቱም እንደሚደነግገው ሲዳማ ክልል የመሆን መብቱን አስከብሯል፣ ክልልም ሆኗል። እና ሲዳማ አገር የመሆን ፍላጎት ቢኖሩ አለውስ ወይ? አሁን ባለው ሁኔታ ሲዳማ በታሪክም ለምሳሌ ሲዳማ ተደራጅቶ ወይም ታጥቆ ሲታገልም አገር የመሆን ጥያቄ እንዳላነሳ ነው ታሪኩም የሚያሳየው ማለት ነው። ሲዳማ ክልል የነበረው ወይም ደግሞ የክልል የመሆን ፍላጎት ሲነሳ እንደነበረ እናውቃለን። ነገር ግን አገር መሆን ፍላጎት እንዳልነበረው ያ እንቅስቃሴ እኔም ያው ሁላችንም እናውቃለን፣ ታሪክም ስለሚያስታውሰው እርሶም እንዳሉት። እኔም እሱን አይደለም ያልኩት፣ ነገር ግን ፍላጎቶች ስለማያልቁ አሁን ላይ አገር መሆን ቢያምረውስ? ህገ መንግስቱም ይደግፈዋል። አይ
አምሮም አሁን አሁን አምሮም ማለት በኢትዮጵያ ውስጥ መብቱ ተጠብቆ መኖር ነው የሚፈልገው ስለማ መልካም በስተመጨረሻ ጌዲዮን እንየው እንግዲህ ካርታውን እንዳየሁት የጌዲዮ እጣ ፈንታ ደግሞ ምን ይሆናል የሚለውን ሲዳማ ክልል ሲሆን እንዳየሁት ከሆነ ጌዲዮ ከእናንተ በታች ነው ካርታውን እንዳየሁት አይደለ ከሌላው ክልል ጋር የምታገናኙት እናንተ ናችሁ ስለዚህ እናንተ ክልል ስትሆኑ ጌዲዮ ይቆረጣል ምን ይሆናል የጌዲዮ እጣ ፈንታ ምንድን ነው የሚሆነው ከአቀማመጡ አንስቶ ቀደም ምልሽ ይህንን ነው ለምሳሌ አሁን የጌዲዮ ምን ይሆናል በሚል ይነሳና አንዳንዱ ሀሳብ ሲዳማ ክልል መመስረት የለበትም ሆን የለበትም ብሎ ነው የሚደመድም እንደዚህ አይነት ሀሳብ ያው ትክክል አለመሆኑን ህዝቡ ማረጋግጧል አቀማመጡ እኮ ነው አሁን ባለው ሁኔታ የጌዲዮ ስታገናኙት የነበራችሁት አይደለ ትክክለኛ አይደለ መስመሩን በእኛና በእኛና በኦሮሚያ መካከል ነው ያለው ስለዚህ ጌዲዮ ምን ይሆናል የሚለውን ነገር ከሚመለከተው አካል ጋር መነጋገርን ይጠይቃል ማለት ነው አንዱ ቅድም ያልኩሽ ለምሳሌ አሁን የሚመለከቱት አካል አንዱ ወርሶ ጥየ ነው አይ አንዱ ለምሳሌ የተቀመጠ ነገር ቅድም 55 አንድ ላይ እንቀጥላለን ሲባል ጌዲዮም አንድ ላይ ለመቀጠል በዚህ ጉዳይ ላይ አንዱ ማሳብ ይሄን ነበረው ማለት ነው ስለዚህ ባዶ አየለት እንጠጥሎ አይደለም የቀረው ጉዳዩ ከዚህም ሌላ አማራጭ ይኖራል የሚለውን ነገር ደግሞ ይሄ አንድ ሐሳብ ነው አሁን 55 አንድ ላይ መቀጠል አለ ይሻላል የሚል ሐሳብ አንድ አማራጭ ሆኖ የቀረበ ሐሳብ ስላለ ማለት ነው ደደንም አጥታገልበታለሁ ይሄ ህዝቦች ይጣቀማል ብሎ የሚያስቡ ሐሳብ ይሄ ስለነበረ ማለት ነው ከዚህ ውስጥ አንዱ ጌዲዮ ነው የሚል ነገር ተወስቶ ነው ታለፈው ከዚህ ውጪ አለ የሚል ወይም ሌሎች አማራጮች ይኖራሉ የሚለውን ነገር ዝጋርጎ መነሳት የሚገባ አይመስለኝም መነጋገርን ይጠይቃል መወያየትን ይጠይቃል መፍትሄውን በሚመለከት ማለት ነው ይሄ አንዱ አማራጭ ስለሆነ ስታገናኙ የነበራችሁት እናንተ ናችሁ እናንተ ደግሞ ከተቆርጣችሁ ወጣችኋል ወዴት ይሄዳል ጌዲዮ እኮ የሚለው በጣም አግባብ የሆነ ጥያቄ እኮ ነው ጠይቆ አቶ ሚለው ሊያድበሰብሱት ፈልገው ካልሆነ ወይም መናገር አልፈልግም ብለው ካላለፉት በስተቀር ይህን ጥያቄ አግባብ የሆነ ጥያቄ ነው እናንተ ነበራችሁ ስታገናኙ የነበረው እናንተ ስትቆረጡ ይሄ ጌዲዮ ደቡብ ሲባል የነበረው ምንድን ነው እድል ፋንታ ምላሽ ሰጠው እኮ አሁን ለምሳሌ ሲዳማ ነው የወጣው እንጂ ደደን 55ቱን አንድ ላይ አድርጌ አታግላለሁ የሚል አንድ ሐሳብ አለ ብየሻለሁ። ይሄ ሐሳብ እኮ አሁን ለምሳሌ ደቡብ ክልል አለኩ። ህዝቡ ምን ይሆናል? ወይስ እንደገና ክልል ይሆናል? ወይስ ኦሮሚያ ውስጥ ይከላከላል? ወይስ ብቻውን ምን ይሆናል? አጣፈንተው እኮ ይመለከቱታል ብዬ ነው እርሱ። ይመለከተኛል። እኔ ሲመለከተኝ እንደ ተቋም ማለት ነው። እኔ ያለሁበት ተቋም ደደን በዚህ ጉዳይ ላይ ሲነጋገር የጌዲዮንም ጉዳይ አንስቶ እንደተነጋገረ ይሄ የድርጅቱ አቋም በጋራ ያዝነው አቋም ነው። ጌዲዮ ላይ ምን ተነጋገራችሁ? እሱ ሌላ ጥያቄ ነው። አሁን ደደን እንደ ገዢ ፓርቲ ህዝቡ የሚነሳውን ጥያቄ በሚያገባው መልኩ ማየት ይችላል። ምክንያቱም ህዝቡ በምንም አግባብ ይሁን ህዝቡን ያስተዳድር ያለ ፓርቲ ስለሆነ ማለት ነው። ከዚህ ውጪ ኃይልም ይጠቀማል? ኃይልም ተጠቅሞ ቢሆን ደቡብን ያቆያል? ካልፈለጉሶቹና ተፈልጉ ይላሉ። እሱን ማለት አሁን ቀጥሎ ባለው ላይ ከዚህ በኋላ ህዝቦችን ኃይልን በመጠቀም ሳይሆን ህዝቦች በይበልጥ የሚጠቅማቸውን ነገር ይዘው በመቅረብ በማወያየት በመነጋገር ህዝቦች ድርጅቱ ይዘው የቀረበው ሐሳብ የተሻለ ሆኖ ካገኙ የሚገዙበት ህዝቡ ወደ ኋላ እንመለስና እንዳመራር ሲዳማ ጉዳይ እንደሚመለከተው አንድ ትልቅ ፖለቲከኛ ጌዲዮ ምን ይሆናል? ምንድነው እጣ ፈንታው? ግልጽ ጥያቄ ነው ያስቀመጥኩት። እኔም ግልጽ የሆነ ምላሽ ነው የሰጠው ያለሁት። እንደ አንድ የድርጅቱ ከፍተኛ አመራር እንደ ድርጅት ተነጋግረን የያዝነውን ሐሳብ ነው እየገለጽኩ ያለሁት። ስለዚህ ህዝቤ ነው ለኔ ከዚህ ቀጥሎ ለምሳሌ አሁን ጌዲዮ ሲዳማ ይጠቀም ብዬ እንደማምነው ሁሉ ህሊናዬም ንጹህ ነው ጌዲዮ መጠቀም አለበት ብዬ ነው ማምነው። ስለዚህ ጌዲዮ የፈለገበት መግባት ይችላል ብዬ አልልም፣ ውስጤም አይለውም። ይሄንን ነገር በድርጅት ደረጃ የተነጋገርነው ነገር ይሄ ነው አሁን ያለው ሁኔታ ማለት ነው። ከዚህ ውጪ ያሉ አማራጮች የሚቀርቡ ነገሮች ካሉ እሱን በጊዜው ማየት መነጋገር ይጠይቃል ማለት ነው። ስለ ህዝቦች እንደሚቆረቆር እንደ አንድ አመራር ማለት ነው። አሁን ባለው ሁኔታ ግን በድግ ደረጃ ከያዝነው ሐሳብ ውጪ ጌዲዮ እንደዚህ ይሆናል የሚል ምላሽ ከዚህ ውጪ ሊሰጥ አልችልም። መልካም በስተመጨረሻ እንግዲህ የሲዳማ በስተመጨረሻ ብዬ እንደገና ቀጠልኩ የመጨረሻ ነው። በደህዴን አመራር የነበራችሁ ሰዎች ናችሁ እርሶን ጨምሮ ሲዳማ ክልል
እንዲሆን ይፈልጋችሁት እና ሲዳማ ደግሞ አዲስ ክልል ነው። ማን ነው የሚመራው? ህዝቡ የመረጠው ነው የሚመራው፣ ቀጥሎ ባለው ሁኔታ ላይ ማለት ነው። እኛ ለህዝቡ የተስተካከለ የፖለቲካ አስተዳደር፣ የህዝቡን እድገት የሚመጥን መዋቅር ያስፈልገዋል የሚል ከህዝቡ የሚነሳውን ጥያቄ ስለምናምን እና ጥያቄውም አሁን ባለው መልኩ ምላሽ አግኝቷል። ቀጥሎ ባለው ላይ ግን አሁን የልማት የዲሞክራሲ ጥያቄዎችን ሊመልስ በሚችል ደረጃ ያንን ሊያረጋግጥ የሚችል አመራር እንዲሰፍን ህዝቡ ይጠይቃል። አሁን ደግሞ ለታ ጥያቄ ውስጡ ነው። ስለዚህ በዚህ ደረጃ የሚታይ ነው። በምን የህግ አግባብ ነው እየተመራ ያለው? የትኛው ሲዳማ አሁን ያው ሪፈረንደሙ ከተካሄደ ሳምንት ነው። ስለዚህ ቀጥሎ ያለው ሽግግር ሂደት ውስጥ ነው የሚገባው። ስለዚህ ይሄ ከፌደራል መንግስትም ከነባሩ ክልል ጋርም ተነጋግሮ ማለቅ የሚገባቸው ነገሮችን ሰዓቱን ጠብቆ እንዲያልቅ ነው የሚደረገው ማለት ነው። እስከዛ ድረስ መልካም። በድጋሚ እንኳን ደስ ያሉት እርስዎንም ሲዳማ ህዝብንም በጠቅላላው ለማለት ፈልጋለሁ። እኔ ጥያቄዎችን እጨርሻለሁ። መልካም እድል ይሁን። እሺ፣ ተመልካቾች የፕሮግራሚን በዚህ እጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።